ከየት ነው ሲባል አንተ ስራዬ ብሎ እነዚህን የእግዚአብሔር ሰዎች የሚጠብቅ ለ3 ወር ያልተንቀሳቀሰ መርከብ ነበር። ዛሬ እንትን ቢት ተነብያለሁ። ተገፍታችሁ ሊሆን ይችላል፣ በብዙ አልፋችሁ ሊሆን ይችላል፣ ንፋስ ነክቷችሁ ሊሆን ይችላል፣ ተጥላችሁ ሊሆን ይችላል፣ ሰው እጅ ላይ ወድቃችሁ ሊሆን ይችላል፣ ብዙ አመት ደርሶባችሁ ይችላል፣ ብዙ ዋጋ ከፍላችሁ ሊሆን ይችላል፣ ነፍሰ ገዳይ ነው ተብላችሁ ሊሆን ይችላል፣ አያልፍም ተብላችሁ ሊሆን ይችላል። እኔ ግን ዛሬ አንድ የምስራች አለኝ። ሁሉም ያልፍና አዲስ ነገር ለእናንተ ተዘጋጅቷል። ተነስተን እንቆማለን። እኔ ግን በመንፈሴ የማየው ማንም ሊዘጋው የማይችል ደጅ ነው። ማንም ሊዘጋው የማይችል በር ነው። ለጻድቁ ሰው መልካም ይሆናል ብዬ ለዋለው መባረክ እንጂ መርገም አይወጣም ከአዲሱ ሰው። መልካም ይሆንልሻል፣ መልካም ይሆንልሃል፣ መልካም ይሆንልሃል፣ መልካም ይሆንልሃል፣ መልካም አዲስ ፍጥረት ሆኜ አሮጌ አልሰማም። መስሚያዬም አዲስ ነው፣ መናገሪያዬም በመንፈስ ጀምሮ በስጋው ሚጨርስ እርሱ ከራሱ እንጂ አይሰማም ከኢየሱስ። እኔ ግን በመንፈሴ የማየው፣ እኔ ግን ከቃሉ ምረዳው ማንም ሊዘጋው የማይችል በር ነው። ማንም ሊዘጋው የማይችል በር ነው። ለጻድቁ ሰው መልካም ይሆናል ብዬ ለዋለው መባረክ እንጂ መርገም አይወጣም ከአዲሱ ሰው። መልካም ይሆንልሃል፣ መልካም ይሆንልሻል፣ መልካም ዞር በሉና አጠገባችሁ ያለውን ሰው መልካም ይሆንልሻል፣ መልካም ይሆንልሃል፣ መልካም ይሆንልሃል፣ መልካም ይሆንልሃል፣ መልካም